ለህዝብ የሚሰራ ፓርቲ የህዝብን ድምጽ ሊያከብር ይገባል ሲሉ የወልድያ ከተማ ነዋሪዎች ተናገሩ። ህዝቡ ከምርጫ ቦርድ ውጤት እስኪያውቅ ድረስ በተሳሳቱ መረጃዎች እንዳይደናገርም አሳስበዋል። ጻድቁ አለምረው በሰሜን ወሎ ዞን 9 የምርጫ ክልሎች ይገኛሉ። 1046 የምርጫ ጣቢያዎች በምርጫው ዕለት ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ የድምጽ መስጠት ሂደቱን አካሂደዋል። በወልድያ ከተማ ደግሞ 43ቱም የምርጫ ጣቢያዎች ካለምንም የጸጥታ ችግር መራጮችን አስተናግደዋል። የምርጫ ሂደቱ ከተጠናቀቀበት ሰዓት ጀምሮ የድምጽ ቆጠራ ሂደቱ ቀጥሎ ሰኔ 15 ጠዋት 12 ሰዓት ጀምሮ የህዝብ ድምጽ በየምርጫ ጣቢያዎቹ ይፋ ሆኗል። ትናንት ከጠዋቱ 12 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ድረስ ህብረተሰቡ በየምርጫ ጣቢያዎች ተገኝቶ ድምጽ ሲሰጥ ቆይቷል። ይህንንም እየተከታተልን መረጃ ስናደርሳችሁ ቆይተናል። ዛሬ ደግሞ ከጠዋቱ 12 ሰዓት ጀምሮ በየምርጫ ጣቢያዎቹ የህዝብ ድምጽ ይፋ እየሆነ ነው የሚገኘው። የወልድያ ከተማ ኗሪዎችም በየጣቢያዎቹ እየተገኙ ይፋ የሆኑ ውጤቶችን እየተመለከቱ ነው የሚገኙት። ምላሽ ጸጋ ይባላለሁ። ያው ዩኒቨርሲቲ መምህር ነኝ። ያው መርጬ ከሄድኩ በኋላ ራሱ እየመጣሁ አይ ነበረ። ምክንያቱም አብዛኛው ጊዜ የለመድ ነው እኛ ኢትዮጵያውያን ምርጫ ሲኖር በቃ የሆነ ነገር ይፈጠራል ብሎ ነው ኤክስፔክት የሚያደርገው ሰውና፣ ግን በምንም አይነት ሁሉም በቃ በተባባሪ ኢቭን አስመራጮች ኮሚቴዎቹ ሁሉ በቃ በስነ ስርዓት አስተናግደው ሲሸኙ ታይቻለሁና በጣም ጥሩ ነበረ። አለባቸው ጥላሁን ችግር በሌለበት ሁኔታ ተሰርቷል። በተለይ በእኛ በወልድያ ከተማ አንድም ነገር ኮሽታ የለውም። አብዮ ትባላለህ። ሂደቱ በጣም አስፈርቶ የነበረ ያለው ሀገራችን ሁኔታ ጉዳይ ነው። አሁን ግን እግዚአብሔር ተመሰገነ ይሁን ሂደቱም በጣም ደስ በሚል ሁኔታ ተጠናቋል። የምርጫ ሂደቱ ማለት ነው። አሁን ደግሞ የምርጫ ውጤት ነው እያየን ያለ ነው። ሁለት ጣቢያዎች አይቻለሁ። ህዝቡም ደስተኛ ነው። ስሜ ታምራት ባህሩ ይባላል። የወልድያ ከተማ ነዋሪ ነኝ። ትናንትናም በእለቱ በምርጫው ቀን ህዝቡ በሰላማዊ መልኩ በሁሉም ጣቢያዎች ተዟዙሬም ነበር። በአጋጣሚ በጥሩ ሁኔታ እየመረጠ ነበረ። ያው ዛሬም እንደምናየው ውጤቱን የተለጠፉ አሉ በየጣቢያዎቹ። እነሱን እያየ ነው ያለው እና በጣም ደስ የሚል ነበረ። ከዚህ በፊት ካየናቸው የምርጫ ሂደቶች ሁሉ እጅጉን የተሻለ ነበረ። እጅግ ሰላማዊ ነው እንደ ወልድያ ከተማ እና በጣም ደስ ይል ነበር። አሁን በየምርጫ ጣቢያዎች እየተገለጸ የሚገኘው የህዝብ ድምጽ ውጤት የመጨረሻ አለመሆኑን በመገንዘብ ህዝቡ ከኢትዮጵያ ብሔራዊ ምርጫ ቦርድ ጠቅላላ ውጤት ሲገለጽ ድረስ በትዕግስት እንዲጠብቅና ባልተረጋገጡ አሉባልታዎች እንዳይደናገርም ተናግረዋል። ምርጫ ቦርድ መርጦ እስከሚያሳውቀን ድረስ አሁን በጣቢያ ያሉትን ምርጫዎች ውጤት እያየን በትዕግስት መጠበቅ እንዳለብን፣ በሂደቱ ያሳየነውን ስነ ምግባር አሁን ደግሞ በውጤቱ እንድንደግመው ነው እኔ የምናገረው ማለት ነው። አጠቃላይ አሁን በየጣቢያዎች ያለው ነው ውጤት እየተገለጸ ያለው። አጠቃላይ ደግሞ በክልል ደረጃ በአገር አቀፍ ደረጃ ይገለጻል። ያ እስከሚሆን ድረስ ህዝቡ በሰከነ መልኩ መጠበቅ አለበት። የመረጠበትን ጣቢያ የሄደ ውጤት ማየት ይችላል። ይህ ውጤት ግን አጠቃላይ ውጤት ነው ማለት አይቻልም። ስለዚህ በተረጋጋ መልኩ ጠብቆ አጠቃላይ ደግሞ አገራዊ ክልላዊ የሆነ ውጤት እስከሚገለጽ ድረስ በሰከነ መልኩ መጠበቅ አለበት ብዬ አስባለሁ። በዚህ የወልድያ ወጣትም የወልድያ ህዝብም የተሻለ ስም ስላለው በጸጥታው ዘርፍም ጥሩ ነገር ይሆናል ብዬ አስባለሁ። ለህዝብ የሚሰራ ፓርቲ የህዝብን ድምጽ ያከብራል ያሉት የወልድያ ከተማ ነዋሪዎች ተፎካካሪ የፖለቲካ ፓርቲዎች በቅድመ ምርጫ ወቅት ያሳዩትን ትብብር መቀጠል እንዳለባቸው አሳስበዋል። የተፎካካሪ ፓርቲዎች የሚሰሩት ለህዝብ ከሆነ የህዝብን ደህንነት የሚያስጠብቅ የህዝብን ድምጽ የሚያከብር መሆን አለበት ማለት ነው። ምክንያቱም ህዝብ ለህዝብ ነው የቆምኩት ካለ የህዝብን ስሜት ተቀብሎ የህዝብን ውጤት ተቀብሎ አሁን ደግሞ ለቀጣይ በዚህ ቢሸነፍ እንኳን በቀጣይ ሌላ ማስተካከያ አድርጎ የጎደለው ነገር ስላለ ህዝብ ያልመረጠበት ምክንያት ስላለ ያንን ምክንያት አሟልቶ ለሌላ ለቀጣይ 5 ዓመት ዝግጁ ነው መቅረብ ነው እንጂ እንደ እስከዚህ በፊቱ እንዳየነው የምርጫ ውጤት ሲመጣ ህዝቡን ግርግር ውስጥ የመክተት ስሜት አይኖርም ብዬ አስባለሁ። እኔ በእኔ ስሜት ማለት ነው። ተሸናፊነትና አሸናፊነት እስካለ ማለት አለ። ስለዚህ አሸናፊውን ፓርቲ በቃ ህዝቡ በስነ ስርዓት ብድሮ ሰላማዊ በተለይ በአሁኑ ሰዓት በጣም በተጨናነቅበት ሰዓት ነው ያለውና ከአሁን በኋላ ይሄን ይብቃን ብሎ ህዝቡ ኃላፊዎቹንም በስነ ስርዓት ህዝቡን ማገልገል አለባቸው። ለተሸናፊዎቹንም ቢያንስ እንዲያውም ድጋፍ መስጠት አለባቸው ለነሱ ደካማ ጎን። አሸናፊም ተሸናፊም ለዚች ሀገር የተረጋጋሽ መሆን ትልቅ አስተዋጽኦ ጉልህ አስተዋጽኦ አላቸውና ሽንፈትን በጸጋ መቀበል ጥሩ ነው። አሸናፊም እንግዲህ ወደፊት ይገለጻል። በሰፊው ሀገሪቱን በሰላም መምራት ይጠበቅበታል ብዬ አስባለሁ። በወልድያ ከተማ ባሉ 43 የምርጫ ጣቢያዎች 5 የፖለቲካ ፓርቲዎች የአማራ ብሔራዊ ንቅናቄ አብን፣ ብልጽግና፣ እናት፣ ኢዜማና ነጻነትና እኩልነት ፓርቲ ለህዝብ ተወካዮች ምክር ቤትና ለክልል ምክር ቤት እጩ ተወዳዳሪዎችን ማቅረባቸው ይታወሳል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አለምረው ከወልድያ።